የኢትዮጵያ ህዝብ ነው የመለሰው። አመላለሳቸውስ እንዴት ነበር? እምነታቸውን ይዘው ክርስቲያን በክርስቲያንነቱ፣ እስላሙ በእስላምነቱ ግራ ቀኝ ሆነው ነው የመለሱት። ኢትዮጵያ በሙሉ ነው የዘመተው። ኢትዮጵያ በሙሉ ሳ የክርስቲያን ህዝብ የእስላሙ ህዝብ ነው አንድ ጋር ሆኖ ነው ጠላቱን የመለሰ። አሁንም ቢሆን ከአያት ከቅድመ አያቱ የመጣውን መሰረታዊ ርስቱን እኛ የሃይማኖት ሰዎች ሰላምን ነው የምንመርጠው። ተግባራችንም ሰላም ነው። ነገር ግን ቁርአናችን እንደሚለው ወስተዒዱ ለሁም መስተጣዕቱም ሚን ቁወትን ወሚን ሪባጢል ኸይል፣ ጠላቶቻችሁን ነጻነታችሁን ንብረታችሁን የሚነፍጓችሁ ተደገሱላቸው ይላል። ነገር ግን እኒህ ሰዎች እነማን ናቸው? የውጭ ጠላት አይደሉም። የአገር ልጆች ናቸው። የወንዝ ልጆች ናቸው። ኢትዮጵያ በመሀከሏ ላይ ያለው ውድቀት የመጣ እንደሆነ በልጆቿ ልታርማቸው ደግሞ ተገቢ ነው። ይህም ሲሆን በሃይማኖቱ አንጻር በአንድ ወገን ከትናንትና ወዲያም መድረኩ የሰላም መድረክ ሆኖ ነበር። በአንድ ወገን በአንድ እጃችን የሰላም ጥላ ይዘን በሁለተኛው በኩል ደግሞ ተደግሶ መቆየት ያለ ነው። ፈመን ኢዕተዳ ዓለይኩም ፈዕተዱ ቢሚስሊ ማ ኢዕተዳ ዓለይኩም ይላል ቁርአኑ። በደል የፈጸመባችሁን በዛው በበደሉ ልክ መልሱ ይላል። እንዲህ ሲሆን ቅድም እንዳልኩት ካሁን ቀደምም እንደተነገረው የሰላምን ጥላ በዚህ በኩል ድግሳችንን በዚህ በኩል ማድረግ የልጆቻችንን አላገባም መሆን ልጆቻችንኑ ይቅር ተባባሉ አይደለም ነገሩ። እንግዲህ አሳ ብቁ ሁናችሁ ወደ አንድ ጠረጴዛ ላይ ቁጭ ለማለት ብቃት ይኑራችሁ፣ ቀርባችሁ ተወያዩ ለማለት ይሄ የሃይማኖቱ ድርሻ ነው። እንዲያው ለመሆኑ እኒህ ልጆች በምን ምክንያት ነው ያፈነገጡ? መሰረቱ እናውቀዋለን። ተገንጣይ ነው ያለው እንደ ኢሮፓ አቆጣጠር በ45 ዓመተ ምህረት ላይ በፈረንጅ። እኛው ራሳችን ተኮብክበን ከጎንደር የህድን ሰዎች እኛ ነን። ሌላ ነገር መጥቷል ለመገንጠል የሚፈልጉ ሰዎች አሉ ቢባል አጎቶቻችን ጠርተው የወሰዱን እኛን ነን። ምን ለማለት? ኢትዮጵያ አንድ ናት አትገነጠልም ለማለት። ማን ይሞት ከወልቃይት አልሄዱም ወይ የእኛ ሰዎች? ይህ ነገር በተሰማ ጊዜ ከወልቃይት ነው የሄዱት የእኛ ሰዎች፣ እንዲህ ያለ ነገር ተሰምቷል ተብሎ አጎቶቻችን የአክስቶቻችን ልጆች እነ ሰይድ በክሪ፣ እነዚህ ሁላ የቆሙ አንጋፎች ናቸው። እነ ዑስማን፣ እነ ሳልሕ ኪኪያ፣ እነ ጎናፍር፣ እነ ጠልሰም ተስላሞቹ አንጋፎቹ ወይ ኢትዮጵያ ወይም ሞት ብለው ያሉ ሰዎች ናቸው። አንድነት አዲያ እኒህ ሰዎች ስልጣኑን ከያዙ በኋላ የእኛ ሰዎች ምንድን ነው ያደረጓቸው? ለመውጣት ሲያበቃቸው ምንድን ነው ተብሎ አይመረመርም ወይ? እነዛ ሰዎች እኮ የወጡት ግፍ ተሰርቶባቸው ጀብሃ ብለው የወጡት ሰዎች
አገር ፈልግ ሂድ እየተባለ ነው በጋህ እኛ ነበርንበት። እስከዚህ ድረስ ነው ጀብሃ ለመውጣት የበቃችው። በአገሩ ቁስል ነው። ከዛ በኋላሳ ሰይጣን ማንን ይወልዳል? ሰይጣንን ደግሞ ተወለደ። አሁንም ቢሆን ኢትዮጵያ አንድነቷን ይዛ እነዚህ ሰዎች ቢያጠፉም ቢያለሙም ያው ልጆቻችን ናቸው። ነገር ግን በመሐከል ላይ እንዲያው በአገሩ ላይ ሰው የለም ወይ አያሰኝም ወይ? በአንድ ወገን ሰላም ኑ በሰላም መድረክ ግቡ ማለት ያለ ነው። ሰላም ኢትዮጵያ ዘላለም በሰላም ነው የምትኖረው። ሰላምን ጋሻ አርጋ ነው የምትኖረው። ለመሆኑ ጠላቶች ኢትዮጵያ ትላንትና ወዲያ ክቡር ፕሬዚደንት በጥሩ ሁናቴ አድርገው አስቀምጠውታል። ለመሆኑ ኦርቶዶክስ ቤተ ክርስቲያን የኦርቶዶክስ ሃይማኖት ማለት የክርስትና ሃይማኖት የግሪክ፣ የሩሲያ፣ የመስኮብ ወይ ደግሞ የአርመን የሌሎችም አሉ የግብፅ ብንበል ኦርቶዶክስ ተዋህዶ ቤተ ክርስቲያን በነዛ ክርስቲያን ናቸው አይደለም? ነገር ግን ኢትዮጵያ ግሪክ ነው ይባላል ወይ? ኢትዮጵያውን ይዞ ነው ሃይማኖቱን የያዘው። ሃይማኖቱ የመጣው ተመካከለኛው ምስራቅ ነው ተብሏል። ቁርአንም የመጣው በመካ ላይ ነው። በመካ ላይ ቁርአኑ ቢወርድ የመጡት ሰዎች እዛን ጊዜ እነዛ የመጡት ሰዎች ኢትዮጵያ ውለታ ሰርታለች። ካሁን ቀደምም ኩዌት፣ ባህሬን፣ አቡዛቢ ሂደን አስረድተናል። ምን ነው ቅንጣት ለባያህሉ ሰዎች እንዲሁናችሁ የምትመነዘሩ? ለመሆኑ ኢትዮጵያ ማንነቷን አታውቁም ወይ? ውለታ የሰራች አይደለችም ወይ? እንዴት እንዲህ ትሆናላችሁ ብለን በተናገርን ጊዜ እነዛኛ መምጣት ሰምቶ በጋዜጣ ብዙ ነገራት ነው ያየን። ነገር ግን ሁለተኛ ግን አጠፋውን መልሰናል። የአገሩ ህዝብንም ልናስረዳ ችለናል። ኢትዮጵያ የቱን ያህል ምን ያህል እስላም እንዳለ ሃይማኖቱ ደግሞ በምን አይነት እንደሚከተል ይህን ሁላ አስረድተናል። አዲያ እስልምና ሃይማኖት በአረብ ይንጣ እንጂ እኛ አረቦች ነን እንዴ? የአረብ ልብስ ለብሶ የሚሄድ ወይ ጥምጣም የሚያደርግ ወይ ቀሚስ የሚለብስ ይህ አረብ ተብሎ እንዲህ አለ ጭንቅላት ላይ የሚሰፍር ካለ መወገድ አለበት። ኢትዮጵያዊ ነው፣ ለኢትዮጵያ ይሞታል። ይቅርታ ድምፅ እንዲህ ዘለግ ያለ እንጃ። የለም ጥሩ ነው። የሆነ ሆኖ እስከዚህ ድረስ ነው። ኢትዮጵያውያን የእኛ ተግባር ምንድን ነው? ማፈቃቀር፣ አንድነት። አንድነታችን ይኸው ጉልህ ሆኗል፣ መብቱ ተጠብቋል። አንድነታችን እኛ አሁን ለምሳሌ የሚፈለግብን ምንድን ነው? ህዝቡን ማስተባበር፣ ለሚዘጋጀው ነገርም ደግሞ ለህዝቡ ደግሞ ማሳወቅ አለብን። ምን ነው በቤቱ በምሽቱ በገንዘቡ በምሽቱ የማይሞት ደዩስ ይባላል በእኛ በኪታባችን በቁራናችን።